ለሪሜዲያል ተማሪዎች ነው ይሄ ቪዲዮ እንግዲህ ዘግቼ ልን ይችላል ይሄን ቪዲዮ ስሰራ ግን ቢሆንም አሁን ላይ ገና እየዳጩ ስለሆነ ብዙ አልዘገየም ሰው ሪሜዲያል ተማሪዎች እንግዲህ አይ ነው በጣም ከባድ ሊሆን ይችላል የሆነ የ ትንሽ ኮንፊደንስ ላይክ ዲስከሬጅ የሚያደርግ ነገር ሊሆን ይችላል ወይም ኮንፊደንሳችሁን ዲግሬድ የሚያደርግ ነገር ሊሆን ይችላል ላይክ የሆነ መውደቅ ወይም ደግሞ ይሄ ፊሊንግ ማለት ነው እና ግን ይሄ ነገር ወደኋላ እንዳያረጋችሁ ለመናገር ነው ምክንያቱም it just happened ምንም እንትን ብዙ ፊሊንጉ ቶታሊ ማውጣት ላይቻል ይችላል ግን ያ ነገር ቶታሊ ደግሞ ወደኋላ እንዳያጎትተን it just happened ስለዚህ ቶሎ ይሄ የተሰጠንን እድል እንድንጠቀም ነው እሱ ብቻ ሳይሆን አሁን የተሰጠንን እድል ላይ just ከተሰራ የሚመጣ ነገር ነው it's clear so ብዙ discouraged አትሆኑ it's just because maybe you didn't study enough from ደግሞ ሌላ ሌላ ኬዞች ይኖራሉ just ለራሳችሁ ኤክስኪውስ ስጡና just be nice to yourself ከዛ ግን አሁን የተሰጣችሁን እድል ባሪፉ መጠቀም ላይ ፎከስ አድርጉ እሱ ብቻ ሳይሆን ዩኒቨርሲቲ ከገባችሁ በኋላ ከዛም በኋላ ያለው ላይፋችሁ ነው ማሪፍ እየሆነ እንዲመጣ it's better to like አሪፍ ከትምህርት ውጪ ኮርሶችን መውሰድ ሊሆን ይችላል አዳዲስ ስኪሎች ማዳበር ላይ ፎከስ ብታደርጉ የበለጠ ማርኬቱ ላይ ተወዳዳሪ መሆን እድል ይኖራችኋል እና የስራ ማርኬቱ ላይ የተለያዩ ነገሮች ላይ ማለት ነው በላይፋችሁ ውስጥ መስራት የምትፈልጉት ነገር እሱ ላይ ፎከስ ብታደርጉ ከትምህርት ውጪ ከሜይን ከኮርሱ ውጪ ማለት ነው ዩኒቨርሲቲ ውስጥ በጣም ብዙ ፍሪ ታይም አለ እሱም ፍሪ ታይም ባቦ መጠቀም የበለጠ ላይክ ተወዳዳሪ ያገናል በጣም ብዙ ነገሮቻችን ይቀየራልና እሱ ላይ ፎከስ እናድርግ እና ኤክሳይትድ ሁኑ ለአዲስ ነገር ነው ላይክ አዲስ እድል የተሰጣችሁ ያ አንዴ አልፏል አንዴ የሆነው ነገር ላይ ብዙ እንትን ባትሉ ዱዌል ባናረግ ጥሩ ነው ፎሎ ላይክ እና ሼር ሞር ቪዲዮስ ይዤ የመጣው ነው ታንክ ዩ